የኢትዮጵያ ቀይ መስቀል ማህበር ፕሬዝዳንት አቶ ጌታቸው ታ በኢትዮጵያ ያለው ነባራዊ ሁኔታ በሰብአዊ ድጋፍ ስራ ላይ ያለውን እንቅስቃሴ መጠነ ሰፊ እንዲሆን አድርጎታል ብለዋል። በአሁኑ ጊዜ ሀገራችን ያለችበት ሁኔታ ለሁላችንም እጅግ አሳሳቢ ነው። ግጭት አለ፣ መፈናቀል አለ፣ ድርቅ አለ፣ ኮቪድ አለ። እሱ ብቻ አይደለም፣ አንበጣ አለ። ዛሬም አለ አይደለም እንዴ? አስጊ ነው ብዙም ባይሆን። ይሄ ሁሉ እያለ በርካታ የአገሪቱ ህዝብ ለብዙ ችግር ለዘርፈ ብዙ ችግር ተጋልጧል። እንዳልኩት የጤና ችግር አለ፣ የምግብ ችግር አለ፣ የውሃ ችግር አለ፣ የመጠለያ ችግር አለ። ከሁሉም በላይ የሚያሳስበው የአእምሮ ችግርም አለ አልፎ አልፎ። በመሆኑም ለዚህ የሰብአዊ ድጋፍ የሚውል በርካታ ገንዘብ አስፈላጊ ሆኖ ተገኝቷል ብለዋል ፕሬዝዳንቱ። የዓለም አቀፉ ቀይ መስቀል ኮሚቴ በያዝነው የፈረንጆቹ ዓመት 180 ሚሊዮን ብር ድጋፍ ለኢትዮጵያ ቀይ መስቀል ማህበር ለመስጠትም ፊርማውን አኑሯል። ያው እንደምታውቁት 3 ክልሎች ናቸው፣ ትግራይ፣ አማራና አፋር ናቸው በብዛት የተጎዱት። ሌሎቹ አካባቢ ችግር የለም ማለት አይደለም። አሴስመንቱ መታየት አለበት። ይሄ አሁን እየተፈራረምን ያለነው ሞሮሌስ መደበኛ ስራችንን በሚመለከት ነው። ኦፍ ኮርስ ያለውን ችግር ኢንቱ አካውንት ይወስዳል። ግን ይሄ ከኛ እውቀትና አቅም ውጪ ሆኖ የተፈጸመው አደጋ ምንድን ነው ህብረተሰቡ ላይ ያስከተለው፣ እንደ ሰብአዊ ድርጅት ደግሞ እኛ ምን ማድረግ አለብን የሚለው ሰርቬይ መደረግ አለበት፣ አሰስ መደረግ አለበት። እናረጋለን። ይሄንን ግን ለወቅቱ ለምናውቀው፣ ያው እንደምታውቁት ከፍ ያለ ገንዘብ ተመድቧል በአጋራችን በዓለም አቀፍ ቀይ መስቀል ኮሚቴ በኩል። የዘንድሮ ወደ 180 ሚሊዮን የኢትዮጵያ ብር ነው። የዓለም አቀፉ ቀይ መስቀል ኮሚቴ የኢትዮጵያ ተጠሪ ኒኮላ ቮን በፊርማ ስነ ስርዓቱ ላይ እንደተናገሩት የኮሚቴውና የኢትዮጵያ ቀይ መስቀል ማህበራት ጥምረት ረጅም ዓመታትን የዘለቀ ነው። To sign this agreement with ERCS, this የዓለም አቀፍ ቀይ መስቀል ኮሚቴ ይህንን ፊርማ ሲያኖር የ2022 ስራና ጥምረት ስምምነት ነው። በመሰረቱ መደበኛ ማዕቀፍ ለመስጠት ከሆነ አንዳንድ ከአቅም በላይ የተፈጠሩ ነገሮች አሉ። ምንድን ነው የተፈጠረው? በጣም የጠበቀ ቁርኝት፣ በጣም የቀረበ ወዳጅነት እንዲሁም አጋርነት በኢትዮጵያ ቀይ መስቀል ማህበርና በዓለም አቀፉ ቀይ መስቀል ኮሚቴ ተፈጥሯል። አጋርነቱ ለረጅም ዓመታት አብሮ ተጉዞ የመጣ ነገር ነው። በጋራ አብረን ለአስርተ ዓመታትም ሰርተናል። ኒኮላ ቮን አክለውም በሰሜኑ የሀገሪቱ ክፍል ብቻ ሳይሆን በተለያዩ የኢትዮጵያ አካባቢዎች ለሚገኘው የሰብአዊ ቀውስ ዓለም አቀፉ ቀይ መስቀል ኮሚቴ ከጎን እንደሚቆምም አስረግጠዋል። In a difficult environment to እጅግ አስቸጋሪ በሆነ ሁኔታ ውስጥ መርህን በጠበቀ መልኩ የሰብአዊ ድጋፎችን በተለያዩ የሀገሪቱ ክፍል ማድረስ ተችሏል። ከዚህ በተጨማሪ ጠቃሚ መስለኛል ይህንን ማየቱ። በእርግጥም በሰሜኑ የሀገሪቱ ክፍል ያለው እንዳለ ሆኖ በወለጋ፣ ሶማሌ ክልልና ጉጂ ከጎናቸው መቆም ችለናል። የቀይ መስቀል ማህበር በዚህ አለ። የቀይ መስቀል ማህበረሰቡንም ይደግፋል፣ ያጡትንም ያግዛል። ባለፉት ዓመታትም ይህንን አሳይቷል። በመድረኩ ላይ የኢትዮጵያ ቀይ መስቀል ማህበር እንደገለጸው ባለፈው የፈረንጆቹ አንድ ዓመት ከ54 ዓለም አቀፍ አጋራት ጋር በጋራ በመሆን ከ3.2 ሚሊዮን በላይ ዜጎች ድጋፍ እንዲያገኙ ተደርጓል። ለዚህም ከ585 ሚሊዮን ብር በላይ ወጪ እንደተደረገም ተመላክቷል። ዓለም አቀፉ የቀይ መስቀል ኮሚቴ በዘንድሮ የፈረንጆቹ ዓመት ለኢትዮጵያ ቀይ መስቀል ማህበር የሚሰጠው የ180 ሚሊዮን ብር ድጋፍ ከባለፈው ዓመት ጋር ሲነጻጸርም የ6 እጥፍ እድገት ማሳየቱም ተመላክቷል።